ከአንድ ሚሊዮን ብር በላይ የሚገመት የአሉሚኒየም ብረት በህገ ወጥ መንገድ አከማችቶ የነበረ ተጠርጣሪ በአካባቢው ነዋሪዎች ጥቆማ በቁጥጥር ስር ዋለ። ሳጅን አዳነ ደስታ ዝርዝር አለው። ተጠርጣሪው በቁጥጥር ስር ያለው በለሚኩራ ክፍለ ከተማ ወረዳ 4 በሻሌ አካባቢ ከሚገኝ ቆራሌው ቤት ነው። የበሻሌ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን አማረ ታደሰ እንደተናገሩት ተጠርጣሪው ከ40 ስልሳ ጋራ መኖሪያ ቤት በርና መስኮት ላይ ተገጥሞ የነበረ የአሉሚኒየም ብረት የተሰረቀ መሆኑን እያወቀ ከሌቦች ተቀብሎ እንደሚያከማች ከአካባቢ ነዋሪዎች በደረሰ መረጃ መሰረት ከነ ኤግዚቢቱ መያዙን ተናግረዋል። የሚሰሩ ኮንዶሚኒየም ቤቶች ላይ አሉሚኒየም በሮች እና መስኮቶች እየተገነጠሉ እንደሚጠፉ ያው በደረሰን ጥቆማ መሰረት በአንድ ተጠርጣሪ የቁራሉ ቤት መዝገብ በማደራጀት የመበርበሪያ የፍርድ ቤት መበርበሪያ ትእዛዝ በማውጣት በመዳበሪያ ወደ 20 መዳበሪያ የሚሆን ቁርጥራጭ ብረቶችን እገዛለሁ በሚል ህጋዊ ንግድ ፍቃድ በማውጣት በዛ ሽፋን አሉሚኒየም የተገጠሙትን እየተነቀለ ከተለያዩ ተጠርጣሪዎች እየተቀበለ አከማችቶ ባለበት ሰዓት በደረሰን ጥቆማ ልንይዝ እንችላለን ማለት ነው። ህብረተሰቡ በመሰረተ ልማት ላይ የሚፈጸሙ የስርቆትና የዘረፈ ወንጀሎችን ሲመለከት ተገቢው መረጃ ለአቅራቢ የጸጥታ አካላት በመስጠት መከላከል ይችላሉ ሲሉ ዋና ሳጅን አማረ ታደሰ በመልእክታቸው አሳስበዋል። የተሰረቁ ንብረቶች የህብረተሰቡ አገልግሎት የሚሰጡ ከፍተኛ ወጪ የተደረገባቸው መሰረተ ልማቶች ናቸው። አብዛኛውን ግማሹ ቤት ሰው የገባባቸው ናቸው፣ ግማሹ ደግሞ ሰው ያልገባባቸው ናቸው። አሁን እዛ አካባቢ ላይ የሚኖሩ ማህበረሰቦች እነዚህ መስኮቶች በአንድም በሌላ መንገድ ተነቅለው በሌቦች ሲወሰዱ ለፖሊስ ጥቆማ ቢሰጡ እዛ አካባቢ ላይ ያለውን ወንጀል ማስቆም ይቻላል ማለት ነው።